እንደምን አመሻችሁ ተመልካቾቻችን ከፕራይም ሚዲያ ፕራይም ዜናችን ነው ተጀምሯል ከሀገር ውስጥና ከባህር ማዶ ያገኘናችሁን ዜናዎች ወደና እናደርሳለን አብራችሁን ቆዩ በቅድሚያም ከሀገር ውስጥ ያገኘናችሁን መረጃዎች ወደና እናደርሳለን የሃይማኖቶች መቻቻልና አብሮ የመኖር ዘመናትን ያስቆጠረ ሴቶቻችን ቢሆኑም በአገራችን ከሴቶቻችን ጋር የሚጻረሩ ተግባራት ተፈጽመዋል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል የኢትዮጵያ የሃይማኖት ተቋማት ጉባኤ 10ኛ ዓመት ምስረታ በዓል በተከበረበት መድረክ ነው ፕሬዝዳንቷ ይህንን መልእክት ያስተላልፉት ጉባኤው ለሰላም እንሰራለን በሰላም እንኖራለን ዘረኝነትን እንጸየፋለን በሚል መሪ ቃልም ነው የተከበረው በበዓሉ ላይ በክብር እንግድነት የተገኙት የኤፍሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ ልማት ትሻለችና ከዘር አስተሳሰብ የተላቀቀ ትውልድ መፍጠር ያስፈልጋል ብለዋል የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጻሐፊ ሊቀ ትጉሃን ታጋይ ታደለ በበኩላቸው ባለፉት 10 ዓመታት በሃይማኖቶች ውስጥ ልዩነቶች እንዳሉ ሆኖ በጋራ ሀገራዊ ጉዳዮች ላይ በትብብር ሰርተናል ብለዋል ኢትዮጵያና የዓለም ባንክ 137.3 ሚሊዮን ዶላር የእርዳታ ስምምነት ተፈራረሙ ስምምነቱን የገንዘብ ሚኒስትር ዴታ ወይዘሪት ያሲሂን ወሃብ ረቢና በኢትዮጵያ የዓለም ባንክ ዳይሬክተር ኦስማን ዲዮን ናቸው የተፈራረሙት ስምምነቱን ዓለም አቀፍ አጋርነት ለትምህርት በተሰኘው ማዕቀፍ አማካኝነት የተደረገም ነው ከዚህ ውስጥ 14.8 ሚሊዮን ዶላሩ በዓለም አቀፍ አጋርነት ኮቪድ-19 በትምህርት ዘርፉ ላስከተለው ተጽዕኖ ምላሽ ለመስጠት የሚውል ነው ተብሏል በዚህም በቫይረሱ ምክንያት ተቋርጦ የነበረውን ትምህርት እንደገና ማስቀጠልና በቀጣይም ከቫይረሱ ለማገገም የሚደረገውን ጥረት በማገዝ ቫይረሱን ለመቆጣጠር የሚሰሩ ተግባራትን ለማገዝ የሚውል ነው ተብሏል ከዚህም ባለፈ ቀሪው 122.5 ሚሊዮን ዶላሩ የትምህርት ተደራሽነትን ለማረጋገጥ የሚደረገውን ጥረት ለማገዝና ለመደገፍ የሚውል መሆኑን በስምምነቱ ወቅት ተገልጿል ኢዚያ ነው የዘገበው የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባን ከየካቲት 8 ቀን 2013 ጀምሮ በሁለት ዙሮች ሲያከናውንም ነበር ቦርዱ ጨምሮም በተለያዩ ምክንያቶች ተጨማሪ ቀናትን በመጨመርና የፓርቲዎችን አቤቱታዎች በመፍታት ሲያከናውን መቆየቱን ገልጿል የኢትዮጵያ ምርጫ ቦርድ በአጠቃላይ የጸደቁ እጩዎችን ዝርዝር በቅርቡ ይፋ እንደሚያደርግም በዚሁ መግለጫው ላይ አመላክቷል ፕራይም ዜናችን ከፕራይም ሚዲያ አሁንም እንደቀጠለ ነው ከሀገር ውስጥ ያገኘናቸው መረጃዎች ወደናንተ ያደርስን ገኛለን በኢትዮጵያ የኮቪድ-19 ክትባት በመጪው ቅዳሜ መሰጠት እንደሚጀምር የጤና ሚኒስትር ገልጿል በመጪው ቅዳሜ መጋቢት 4 ቀን 2013 ዓ.ም ምረት በኢትዮጵያ በሁሉም ክልሎችና የከተማ መስተዳድሮች ላይ የፌደራልና የክልል ከፍተኛ የሥራ ኃላፊዎች በተገኙበት የኮቪድ-19 ክትባት የመስጠቱ መርሃ ግብር እንደሚጀምር የጤና ሚኒስትር ገልጿል ጤና ሚኒስትር ክትባቱን ለመጀመር የሚያስችሉ ቅድመ ዝግጅቶችን በስፋት ያከናወነ ሲሆን በዚህም ስልጣናዎችን መስጠት ክትባቱን ማሰራጨትና ክትባቱን መውሰድ የሚገባቸውን የህብረተሰብ ክፍሎች የመለየቱ ተግባርና ሌሎች ዝግጅቶችም በስፋት ማከናወኑን አስታውቋል ኢትዮጵያ 2.2 ሚሊዮን የመጀመሪያ ዙር የኮቪድ-19 ክትባት በኮቫክስ ዓለም አቀፍ ጥምረት የተረከበች ሲሆን በመጀመሪያ ለቫይረሱ ተጋላጭ የሆኑ የጤና ባለሙያዎችና ሰራተኞች እድሜያቸው ከፍ ያሉና ተጓዳኝ ህመም ያላቸው የህብረተሰብ ክፍሎች ክትባቱን እንዲያገኙ ይደረጋል ተብሏል። እየተከለሰ ያለው የኢትዮጵያ የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ የግሉን ዘርፍ በቴክኖሎጂና ኢኖቬሽን የመሪነት ሚና እንዲኖረው ተደርጎ የተዘጋጀ መሆኑ ተገለጸ። የኢኖቬሽን እና ቴክኖሎጂ ሚኒስትር ዴታ አህመዲን መሐመድ አዲሱ ፖሊሲ ቴክኖሎጂን እና ኢኖቬሽንን በመጠቀም የኢኮኖሚውን ማሻሻያ ግብ የሆኑትን የሥራ ዕድል ፈጠራ ማሳካት የውጪ ገቢን ማሳደግና ሀገራዊ ብልጽግናን ማምጣት ታሳቢ አድርጎ የተዘጋጀ ነው ብለዋል። ረቂቅ ሰነዱ የግሉን ዘርፍ በቴክኖሎጂ የመሪነት ሚና እንዲጫወት የሚያስችል መሆኑንም ጠቁመዋል። የፖሊሲ ክለሳው የሳይንስ ቴክኖሎጂና ኢኖቬሽን ፖሊሲ ክለሳ ጥናት የአገር በቀል ኢኮኖሚ አጀንዳ የ10 ዓመት አገራዊና
የዘርፉ እቅድ ዘላቂ ልማት ግቦች 2030 የአፍሪካ ሳይንስ ቴክኖሎጂ እና ኢኖቬሽን ስትራቴጂ 2024 እንዲሁም ዓለም አቀፋዊ ልምዶችን መነሻ አድርጎ የተዘጋጀ መሆኑን ተገልጿል። ፖሊሲው የሚፈለገውን ግባት ከተሰበሰበ በኋላ በሚመለከተው አካል ጸድቆ ስራ ላይ እንዲውል እንደሚደረግ ከኢኖቬሽን እና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል። ከውጪ ያገኘናቸውን መረጃዎች ወደ እናንተ እናድረስ። በጋና ለዋና ሽርሽር የተሰባሰቡ በርካታ ቁጥር ያላቸው ታዳጊዎች መስጠማቸው ተሰምቷል። በጋና ደቡባዊ ክፍል ወደሚገኘው ስመጥር የባህር ዳርቻ ያቀኑት ታዳጊዎቹ የመስጠም አደጋ እንዳጋጠማቸው ተነግሯል። ያደጋ ጊዜ ሰራተኞች 12 ታዳጊዎችን ከውሃ ውስጥ ማውጣታቸውን ያስታወቁ ሲሆን ቀሪዎቹ የደረሱበት አልታወቀም ተብሏል። ታዳጊዎቹ ከ14 እስከ 17 እድሜ ክልል የሚገኙ መሆናቸው ነው መረጃዎቹ የጠቆሙት። ወላጆችና ያካባቢው ነዋሪዎች በፍለጋው እስካሁን ያልተገኙ ሌሎች ልጆችን መጨረሻ በመጠባበቅ ላይ ስለመሆናቸውም ተገልጿል። በጋና በአብዛኞቹ የባህር ዳርቻዎች መዋኘት ውስጥ ለውስጥ በሚከሰት ማዕበል ምክንያት አደገኝነቱ ቢታወቅም በባህር ዳርቻዎቹ ግን ይህንን የሚያስጠነቅቁ አሰራሮች ስላለመኖራቸው ፖሊስ ገልጿል ሲል ቢቢሲ ነው የዘገበው። ፈረንሳይ ከ50 ዓመታት በላይ የሆናቸውን ታሪካዊና ሚስጥራዊ መረጃዎች ለህዝብ ይፋ ለማድረግ ቃል ገብታለች። በፈረንሳይ ባሳለፍነው ወር የዩኒቨርሲቲ ተማሪዎች ሀገሪቱ በታሪክ የተሰነዱ ሚስጥራዊ የሀገር መከላከያ መረጃዎች ተደራሽነት ላይ የጣለችውን ገደብ እንድታነሳም ጠይቀው ነበር። ይህን ተከትሎም ከፈረንሳይ ፕሬዝዳንት ጽፈት ቤት መረጃዎች ግልጽ ለማድረግ መንግስት መወሰኑን የሚገልጽ መግለጫ ይፋ ተደርጓል። መግለጫው ታሪካዊ እውነታዎችን ለማክበርም ስለመወሰኑም አትቷል። ሰነዶቹ ከሁለተኛው የዓለም ጦርነትና የአልጄሪያ የነጻነት ጦርነት ጨምሮ ሌሎች ጦርነቶችን አስመልክቶ ያሉ መረጃዎችን የተካተቱባቸው ናቸውም ተብሏል። አናዶሉ ነው የዘገበው። በብራዚል ለታዊ የኮቪድ-19 ተጠቂዎችና ሟቾች ቁጥር በከፍተኛ ደረጃ መጨመሩ ተገልጿል። ብራዚል ከሰሞኑ ከፍተኛ ለታዊ የሟቾች ቁጥር ያስመዘገበች መሆኑን የሀገሪቱ የጤና ባለስልጣናት አስታውቋል። በዚህም እስከ 2000 ሰዎች በቀን እየሞቱ እንደሆነም ነው የተመለከተው። በሆስፒታሎች የጽኑ ህሙማን ህክምና ክፍል በእጅጉ እየተጨናነቀም ነው ተብሏል። የህብረተሰብ ጤና ሳይንስ ተቋሙ ችግሩ የከፋ መሄዱን በመጥቀስ ሀገሪቱ ካለችበት ሁኔታ ለመውጣት የክትባት ዘመቻውን በፍጥነት ማካሄድ ብቸኛው መፍትሄ መሆኑንም አመላክቷል። ብራዚል በቫይረሱ ተጠቂዎች ቁጥር የዓለማችን ሁለተኛው ሀገር ስትሆን ከ11 ሚሊዮን በላይ ዜጎቿ በቫይረሱ ሲጠቁ ከ200 ሺህ በላይ የሚሆኑት ደግሞ ህይወታቸውን አጥተዋል። ፍራንስ 24 ነው የዘገበው። የባኪንግሃም ቤተ መንግስት ከሰሞኑ የቀረበበትን የዘረኝነት ትችት አሳሳቢና በአንክሮ የምንመለከተው ጉዳይ ነው በማለት ምላሽ ሰጥቷል። ልዑል ሃሪና ባለቤቱ ሜጋን ከኦፕራ ዌንፍሬ ጋር ባደረጉት ቃለ ምልልስ ወቅት ላነሱት ዘረኝነትን የተመለከተ አስተያየት ነው ቤተ መንግስቱ ምላሽ የሰጠው። በሰጠው መግለጫ የተነሱት ጉዳዮች ሊለያዩ ይችላሉ፣ ነገር ግን ጉዳዩን በተለየ ሁኔታ እንመለከታለን ሲሉ ገልጸዋል። ቤተ መንግስቱ ሃሪና ባለቤቱን ሜጋንን ሁሌም የሚወደዱ የቤተሰብ አባላቶቻችን ናቸውም ብለዋል። ይህ የቤተ መንግስቱ ምላሽ የወጣው ከፍተኛ የንጉሳውያን ቤተሰብን ያካተተ ስብሰባ ከተካሄደ በኋላም እንደሆነ ተገልጿል። የሜጋንን የግል ህይወቷን በዳሰሰው በዚህ ቃለ ምልልስ ላይም በተለይ ልጃቸው አርቺ ምን ያህል ጥቁር ይሆናል የሚል ጥያቄ ከንጉሳውያን ቤተሰብ አባል ለሃሪ መቅረቡ በህይወቷ ያስከፋት ወቅት መሆኑን ተናግራም ነበር። ሜጋን ከኦፕራ ጋር በነበራት ቃለ ምልልስ ወቅት የልጇ የአርቺ የቆዳ ቀለም በሚመለከት የንጉሳውያን ቤተሰብ አባል ባለቤቷን ሃሪን መጠየቁን ከተናገረች በኋላ ቤተ መንግስቱ በጉዳዩ ላይ ምላሽ እንዲሰጥ ጫና ሲደረግ ነበር። ዘገባው የሲኤንኤን ነው። ፕራይም ዜናችን ይህን ይመስል ነበር። እየተከታተላችሁን አብራችሁን ስለነበራችሁ እጅግ ከልብ አድርገን እናመሰግናለን። ከቀሪው የፕራይም ሚዲያ ፕሮግራሞች ጋር መልካም ጊዜን ተመኘን።
ቸር ምሽት።